ብናከብረውም ባናከብረውም እሱ የከበረ ሆኖ ለዘላለም ይኖራል ሲሙን ሊሽር አይችልም ይላል እግዚአብሔርን ማመሰግንበት ምክንያት እና አገልጋይ ነኝ ወንጌላዊ ነኝ ባለቤቴ ለ18 ዓመት በቶንሲል ትታመም ነበረች ልጄም ደግሞ እንዲሁ በጨጓራ ትታመም ነበረችና አንዳንድ ቦታ ወስተናል ግን ብዙ ልትፈወስም አልቻለችም እኔ ትልቁ ነገር ወደዚህ የመጣበት ዓላማዬ እዚህ በኋላ ይጸልያል ተብሎ በሚዲያ አይተን ማለት ነው ይህ አዋጅ ሲተላለፍ ቀጥታ በቃ ወደዛ መሄድ አለብን የሚል ውሳኔ ከቤተሰብ ጋር ተነጋግረን ወሰን መጣው ውሃውን ይዤ ወደ ቤቴ ሄድኩኝ ማለት ነው እንደርኩኝ ውሃውን ሰጥታቸው ውሃ ከጠጡ በኋላ እጅግ በጣም ሁለት ገድ እጅግ በጣም አመማቸው ሁለቱንም በጣም ከልክ በላይ ያለውን ኃይል አጠራቅሞ ሊወጣ ነው አይዟችሁ እግዚአብሔር አምላክ አንድ ከእግዚአብሔር ባሪያ የወጣው ቃል ይሰራልና ቃሉ እንደምሰራ እናምናለን እግዚአብሔር እንደምሰራ አምነን ነው ያን ቃል ገብተን ሄር ነው ይሰራል አልኩኝ እዛም በኋላ ያው በሁለት ቀን በአንድ ሰከንድ ውስጥ የሁለታቸውም ጨጓራም ቶንሲልም ለመላካችን ይሁን መጽሐፍ ቅዱስ እናገር ብናከብረውም ባናከብረውም እሱ የከበረ ሆኖ ለዘላለም ይኖራል ሲሙን ሊሽር አይችልም ይላል ክብር ለጌታ ይሁን እስኪ ለመላካችን አንድ ጊዜ ልታነጭ ጭብጨባ እኔ አንደኛ እግዚአብሔርን ማመሰግንበት ምክንያት እኔ አገልጋይ ነኝ ወንጌላዊ ነኝ ይህች ወንጌል እዚች ደረጃ ላይ ስትደርስ ዝም ብላ ወደዚህ ደረጃ መጣች አይደለሽም አይቻለኝ በእድሜ ልጅ ሆኜ የሆነ ገበያ ሄጄ አንድ ሰው መጽሐፍ ቅዱስ በእጁ ይዞ ሲሄድ ምንም ባላደረገ መጽሐፍ ብቻ ስለያዘ አንተ ውሻ ነገር ይዘህ ወዴት ነው የምትወጣው ተብሎ ተገርፎ ተቀጥቅጦ ወይኒ ቤት ታስሮ አይቻለኝ ከጥቂት ቀን በኋላ ከሳምንት በኋላ ደግሞ ያ እሱን አንድ ብሎ ያዘ ሰውዬ በሰው እጅ ተመቶ ሞተ ወንጌል ኃይል አለው ክብር ለጌታ ይሁን ዛሬ ደግሞ እነዚህ ከአራቱ አቅጣጫ የመጣ ህዝብ በእንደዛ አይነት ህይወት ውስጥ ሆኖ ጌታን ሲያከብር የኛ አምላክ ለዘላለም እሱ ትልቅ ነው አሜን ዙፋኑ ዘላለማዊ ነውና ክብር ለጌታ ይሁን እኔ ትልቁ ነገር ወደዚህ የመጣበት ዓላማዬ በስምንት እዚህ መጥቼ ነበርኩኝ እዚህ በኋላ ይጸልያል ተብሎ በሚዲያ አይተን ማለት ነው ባለቤቴ ለ18 ዓመት በቶንሲል ትታመም ነበረች ልጄም ደግሞ እንዲሁ በጨጓራ ትታመም ነበረችና አንዳንድ ቦታ ወስተናል ግን ብዙ ልትፈወስም አልቻለችም ይህ አዋጅ ሲተላለፍ ቀጥታ በቃ ወደዛ መሄድ አለብን የሚል ውሳኔ ከቤተሰብ ጋር ተነጋግረን ወሰን መጣው ውሃውን ይዤ ወደ ቤቴ ሄድኩኝ ማለት ነው እንደርኩኝ ውሃውን ሰጥታቸው ውሃ ከጠጡ በኋላ እጅግ በጣም ሁለት ገድ እጅግ በጣም አመማቸው ሁለቱንም በጣም ከልክ በላይ አይ ያለውን ኃይል አጠራቅሞ ሊወጣ ነው አይዟችሁ እግዚአብሔር አምላክ አንድ ከእግዚአብሔር ባሪያ የወጣው ቃል ይሰራልና ቃሉ እንደምሰራ እናምናለን እግዚአብሔር እንደምሰራ አምነን ነው ያን ቃል ገብተን ሄር ነው ይሰራል አልኩኝ እዛም በኋላ ያው በሁለት ቀን በአንድ ሰከንድ ውስጥ የሁለታቸውም አንድ ጋ ጨጓራም ቶንሲልም አንድ ጋ የሁለቱም አንድ ጋ ተጠርጎ ከህይወታቸው ላይ ወጣ ማለት ነው። ሃሌሉያ ለጌታ ለኢየሱስ ክርስቶስ ለእግዚአብሔር ክብር በተጸለየበት ውሃ የሆነ ተአምራት ነው። ለጌታ አጨብጭቡ። ከዚህ በላይ ዛሬ የሆነ ነገር ይዞ የሚሄድ ሰው እግዚአብሔር አምላክ የሆነ ነገር ያደርግለታል። ኢየሱስ ይባረክ። ከመገርመው ነገር የሁለት በሽታቸው ተለያየ ነው። ነገር ግን በሽታው ስለቅ አንድ ጋ ነው። በአንድ ቀን ነው የሁለታቸው መለቀቃቸው። እና ስለሆነ የኛ አምላክ ትልቅ ነው። አንድ ነገር ደግሞ ለመናገር ይፈልጋለሁ። አብዛኛን ጊዜ ጌታችን ኢየሱስ ክርስቶስ ተናገረ ቃል አለ። እናንተ ከነገር ካላችሁ እኔ የሰራሁትን ተሰራላችሁ፣ ከነ በላይ ተሰራላችሁ የሚለውን ቃል አስቀምጧል።
ከኛ በላይ እነሱ ለአገልግሎት ነው የምናገር ከኛ በላይ እግዚአብሔር ማንንም ሰው ከኛ በላይ እንድሰራ እንጂ ከኛ የበታች ሊሆኑ ዘንድ አስፈልጋቸው ምክንያቱም ከኛ በላይ ትልቅ ስራ ቢሰራ ለእግዚአብሔር ክብር እንጂ ለግል አይደለም ከዚህ የተነሳ ብዙዎቹ ከኛ ኋላ ተነስተው እንዴት በእነሱ እነሱ ለኛ እንዴት ይጸልያሉ የሚሉት ብዙ አገልግሎት ሊኖሩ ይችላሉ ክርስቶስ ከኛ በላይ ካለ ከኛ በላይ ደግሞ ሲነሱ እግዚአብሔርን አመስግነን ከማለፍ ሌላ ምንድነው ክሳራው ከኛ በላይ ትልቅ ስራ ተሰርቶ ወንጌል ሰፍቶ ነፍሳት ቢድን የኛ ትልቁ ትርፋችን ይሄ ነውና ሁለታ ነገር ደግሞ ወንጌል ለዓለም ሁሉ ሲበኩ ነው ክርስቶስ ያለው በእግር ተሰብኳል በመኪና መድረስ ተሰብኳል ዓለምን ግን ማዳረስ አልተቻለም እግዚአብሔር ግን በዚህ ዘመን አንደኛ ሚዳን በመስጠት ሁለታ ደግሞ አገልጋዮችን በማንሳት ቀብቶ በማንሳት ዓለም ሁሉ በየቤቱ የእግዚአብሔር ቃል እንዲሰሙ ዘንድ እግዚአብሔር አድርጓል ማለት ነው ይህ ተላላክ ስራዎች ሲሰሩ እኛ እግዚአብሔርን ከማመስገን ሌላ እግዚአብሔር በሰጠ ጸጋ ደግሞ ተጠቅመን ጸጋውን መጠቀም ሲገባን ከኛ ኋላ የምለው ነገር ቢቀርና ጸጋውን እየተጠቀም በተሰራው ስራ ላይ እያመሰገን ለጌታ ክብር እየሰጠን ብንቀጥል ጥሩ ነው ብየንም እናገረው ጌታ ለኢየሱስ ክርስቶስ ክብር ይሁን የሚገርም ምክር ነው ይሄ ትልቅ ምክር ነው እስቲ አጨብጭቡ ለጌታ ለኢየሱስ ክርስቶስ ክብር ወንድማችን ይዤ በሄድኩት በተጸለየውሃ ሁለት ትልልቅ ነገሮች ሆነው ነበር ሰዎች ከጨጓራና ከቶንሲል እብጠት ተፈውሰዋል ይሄ ደግሞ ለእግዚአብሔር ክብር ያምጣ ብሎ ጉባኤውን ጠይቋል እስቲ ከዚህ በላይ ክብር አብጡ እስቲ ለጌታ ለኢየሱስ ይሄ ብቻ አይደለም በአገልግሎት መነሳትና በሚሰራው ተአምራት የመፎካከርና የመቀኝነት ስሜት ሊኖር አይገባም የእግዚአብሔር ሥራ ሆነም ይሰራ የሚል ትልቅ ምክር ነው በመላው ዓለም ያላችሁ ይህንን ምክር ሰምታችሁ እንደምታደርጉት እርግጠኛ ነኝ ለጌታ ከፍ ያለ ክብር ስጡ እንደገና ድጋሚ ይሄ ትልቅ ነገር ነው ወንድማችን እግዚአብሔር አምላክ ይባርክ ተባረክ ሁላችንም እጆቻችንን አንስተ ዘመን ይባረክ በሉት አሜን ታላቅ ትሆናለህ በሉት አሜን የእግዚአብሔር አፍ ሆነ ትቀጥላለህ በሉት አሜን ዘመን ተባርኳል በሉት አሜን በኢየሱስ ስም አሜን አሜን እግዚአብሔር ይባርክ ያጨበጨባችሁ ትሸኙታላችሁ ጌታ ኢየሱስ ክርስቶስ ይባርክ እኔ አንድ ነገር ለማለት ይፈልጋለሁ የጌታ ባራውን ለመባረክ ይፈልጋ እጆቻችን ወደ እሱ አንሱ እስኪ እግዚአብሔር አምላክ ዘመንን ይባርክ ዘርማን ዘሪ የተባረከ ይሁን አሜን ዛሬ ባየር ወስ በመኪና ልታገልግል ትችላለህ እንደ መልአክ እግዚአብሔር ክንፍ ገጥሞ ዓለምን ሁሉ የምትዞርበትን ጸጋ እግዚአብሔር አብስቶ አብስቶ ይስጥህ አሜን እጅግ የተባረካችሁ ነው አሜን አመሰግናለሁ ጌታ ኢየሱስ ይባርክ ወንድሜ ተባረክ ይሄ ሰው በጣም ቅን ሰው ነው እግዚአብሔርን የሚፈራ እግዚአብሔርን የሚወድ እግዚአብሔር ሥራ እንዲሰራ የሚወድ ሰው እንደሆነ በደንብ ይናገራል እስቲ እንደገና አጨብጭቡና እግዚአብሔር አምላክ ስሙ ይባረክ ጌታ ሰው አለ በዚህ ዘመንም እግዚአብሔር ይባርክ ወድማችን በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ ነው